ጤና ይስጥልኝ። ይህ ከጥቃት ጥበቃ ድጋፍና መረጃ ማዕከል የሚቀርበው የአማርኛ ፖድካስት ወይም የድምጽ ኮሮጆ ነው። እኔ የመረጃ ማዕከሉ የኢትዮጵያ አስተባባሪ ሰምሃል ጌታቸው እባላለሁ። እነዚህ አጫጭር ውይይቶች ወሲባዊ ብዝበዛ፣ ጥቃትና ትንኮሳ በተራድኦ ድርጅት ሰራተኞች ወይም በጎ ፈቃደኞች እንዳይፈጸሙ በመከላከልና በማስተማር ላይ ያተኮሩ ናቸው። በዚህ ወር በሶስት ክፍል የተቀረጸ በስራ ቦታ የሚፈጸም ወሲባዊ ትንኮሳ ዙሪያ ያጠነጠኑ ውይይቶችን አቀርብላችኋለሁ። የመጀመሪያው ውይይት የወሲባዊ ትንኮሳ ትርጉም እና የህግ ማዕቀፉን የተመለከተ ሲሆን፣ ክፍል 2 የድርጅቶችን የአሰራር ባህል ይዳስሳል። ክፍል 3 ደግሞ ወሲባዊ ትንኮሳ ተፈጽሞ ሲገኝ ሪፖርት ማድረግና ምርመራ ላይ ያተኩራል። የዚህ ተከታታይ ክፍል የመጀመሪያው ውይይት በተለይ ወሲባዊ ትንኮሳ ምን ማለት ነው? በዚህ ዙሪያስ የሰራተኛና አሰሪ አዋጅ ምን ይላል? በሚለው ርዕሰ ጉዳይ ላይ ያጠነጥናል። ለዚህ ውይይት የጋበዝኳት የህግ ባለሙያና በወሲባዊ ትንኮሳ ዙሪያ ጥናት ያጠናች ህብረት አባሆይን ይሆናል። ህብረት፣ ለዚህ ውይይት ፈቃደኛ ሆነሽ በመምጣትሽ በጣም አመሰግናለሁ። እኔም አመሰግናለሁ። ለውይይታችን መነሻ እንዲሆነ ህብረት፣ የመጀመሪያውን ጥያቄ ልጠይቅሽ። ወሲባዊ ትንኮሳ ምን ማለት ነው? አንደኛ ምን ድርጊቶችንስ ያካትታል? እንግዲህ ወሲባዊ ትንኮሳ ስንል ያው የዓለም አቀፍ ስራ ድርጅት ያወጣው ስምምነት አለ። ስምምነቱን ተከትሎ ደግሞ ተግባራዊነቱን የሚከታተል ኮሚቴ አለ። ያ ያወጣቸው ደግሞ የተለያዩ ሰነዶች አሉ። እዛ ሰነድ ላይ ጠቅለል ተደርጎ የተቀመጡ ትርጉሞች አሉ። ከነዛ ተነስቼ ትርጉሙን ነው ማስቀምጠው። ስለዚህ ወሲባዊ ትንኮሳ ስንል አንድ ሰው በራሱ ፍላጎት ላይ ብቻ በመመስረት በተቃራኒ ወይም በሌላ በማንኛውም ጾታ ላይ ተቀባይነት የሌለው እና ወሲባዊ ይዘት ያለው ባህሪን ወይም ድርጊትን መፈጸም ነው። ይሄን ድርጊት መፈጸም ደግሞ በንግግር ወይም ያለ ንግግር በምልክት ወይም በምስል ወይም ደግሞ በንክኪ ወይም አካላዊ ጥቃትን በማድረስ የሚፈጸም ድርጊት ነው። ወሲባዊ ትንኮሳ በሁለት መልኩ መገለጽ ይችላል። በሁለት መንገዶች ልንገልጻቸው እንችላለን። ይሄ ምንድን ነው? እነዚህ ድርጊቶች አንደኛ ይህ ከተደረገልኝ ያንን አደርግልሻለሁ ወይም አደርግልሃለሁ፣ በእንግሊዘኛው ኩዊድ ፕሮኮ በሚል የሚገለጸው አማርኛው ከክሊን ከክል አይነት ነው። ግን እሱም አይገልጸውም። ለምን? ይሄኛው ወገን ብዙውን ይጠቀማል ብለን ስለምናስብ ከክሊን ከክልህን እንደ አለመምረጥ ይመረጣል። እና ይህን ከተደረገልኝ ያንን አደርግልሻለሁ ወይም አደርግልሃለሁ በሚል ያም ማለት ምን ማለት ነው? ወሲባዊ ጥያቄን መቀበልን ወይም አለመቀበልን፣ የስራ እድልን ወይም ተያያዥ ጥቅሞችን በተመለከቱ ለሚሰጡ ውሳኔዎች መሰረት በማድረግ ባልተገባ ሁኔታ ለመጠቀም ወይም በተቃራኒው ለመከልከል በቀጥታ ወይም በግልጽ ወይም በተዘዋዋሪ ጥያቄ ማቅረብን ወሲባዊ ጥያቄ ማቅረብን አንዱ ወሲባዊ ትንኮሳ የሚያሰኝ ሲሆን፣ ሌላው ደግሞ ምንድን ነው? ወሲባዊ ወይም የፍቅር ጥያቄ በተለያዩ መንገዶች ለተጠያቂው በማቅረብ የተጠያቂውን ስራ ሊሆን ይችላል፣ ትምህርት ሊሆን ይችላል፣ ወይም የዘወትር እንቅስቃሴውን ላይ ያልተፈለገ ገደብ ወይም እገዳ ወይም ጫና በማድረግ አስጨናቂ አካባቢያዊ ሁኔታን መፍጠር ነው። በእንግሊዘኛው ሆስታይል ኤንድ ኦፌንሲቭ ኤንቫይሮንመንትን እንደ መፍጠር ማለት ነው። ስለዚህ የወሲባዊ ትንኮሳን ስንመለከት ትርጉሙ ቅድም ያስቀመጥነው ሆኖ እነዚህን ሁለት ሁኔታዎችን ያካተተ ሆኖ በንግግር ያለ ንግግርና ወይም በምልክትና በምስል ወይም በንክኪና በአካል ላይ የሚፈጸም ጥቃትን ያካተተ ነው። አሁን በንግግር ስንል ምን ማለት ነው? ምን አይነቶችን ያካትታል ብለን ስንመለከት ማስቀመጥ ይቻላል። አሁን በንግግር ሲባል እነዚህ ሁለት ሁኔታዎችን የያዙ ድርጊቶችን ያቅፋል። ማለት ይህን ካደረግሽልኝ ይህን አደርግልሻለሁ
ከክሊ ለከክልሽን ወይም አስጨን መናገር አዎ አስጨናቂ ሁኔታዎችን መፍጠርን ሊሆን ይችላል። በንግግር ሲባል ለምሳሌ በስራ ቦታ ላይ ሌላ በላይኛው ወገን ተቀባይነት የሌለው ወሲባዊ ይዘት ያላቸውን ቀልዶች መቀለድ ሊሆን ይችላል። አዘውትሮ መቀለድ የሰውነት ክፍልን ወይም ገጽታን በሚመለከት አድናቆትን ደጋግሞ መግለጽ ለምሳሌ ግርሽ ያምራል ስታልፊ ስትመለሽ ዳልሽ ያምራል ወይም አይንሽ ያምራል ብሎ አዘውትሮ እና በዛኛው ወገን ደግሞ ተቀባይነት የሌለው ሲሆን የወሲባዊ ይዘት ያላቸው ጥያቄዎችን ማቅረብ ሊሆን ይችላል። ለወሲብ መገፋፋት ሊሆን ይችላል። አጸያፊ ክብረ ነክ ቃላትን መሰንዘር ሊሆን ይችላል። ለምሳሌ መስደብ ወይም ደግሞ ዝም ብሎ አንቺ አስቀያሚ ወይም ደግሞ አንቺ ከማን ትበልጫለሽ አይነት ነገሮች በተደጋጋሚ የሚገለጹበትና የዛኛውን ሰውዬ ምቾት የሚያሳጡ አስጨናቂ ሁኔታን የሚፈጥሩ አባባሎችን ለጋብዝሎ ማስቸገርን እንደገና ስለግልዮት ደግሞ የማይመለከተውን አደጋግሞ መጠየቅን አንዱ የንግግር በንግግር የሚፈጸም የወሲብ ትንኮሳን ያካትታል። ከንግግር ጋር ተያይዞ ሌላው ደግሞ ምንድነው ስራ ቦታ ጋራ ተያይዞ የሚነሳው ለምሳሌ የስራ መልካች አለ እጩ ተወዳዳሪ አለ ስራ ለመግባት ሰራተኛ አለ ወይም አገልግሎት ፈላጊ ወይም የድርጅቱ ደንበኛ ይኖራል። ስለዚህ እነዚህን ሰዎች በተመለከተ የወሲብ ግንኙነት የመፈጸም ወይም እንዲፈጽሙ ቃል በማስገባት ስራውን ወይም ተያያዥ ጥቅሙን ወይም አገልግሎቱን በተለየ ሁኔታ እንዲያገኝ ማድረግ ወይም ለማድረግ መሞከር ሰራተኛው ወይም አመልካቹ ወይም እጩ ተወዳዳሪው ወይም ደንበኛው ክፍያን ለማግኘት ካሳን ለማግኘት ጥቅምን ለማግኘት ከእርሱ ጋራ የወሲብ ድርጊት እንዲፈጽም ማግባባት ለማግባባት መሞከር ወይም እንዲፈጽም መገፋፋት ሌላው በድርጊት በንግግር የሚገለጽ ወሲባዊ ትንኮሳ ተደርጎ ይቀመጣል። ሶስተኛው በንግግር የሚገለጸው ደግሞ ምንድነው ለምሳሌ ለቀረበው የወሲባዊ ጥያቄ ፈቃደኛ ባለመሆኑ ምክንያት የስራ አመልካቹ ሊሆን ይችላል፣ ሰራተኛው ሊሆን ይችላል፣ ደንበኛው ሊሆን ይችላል፣ አገልግሎት ተጠቃሚ ሊሆን ይችላል ስራውን ወይም ጥቅሙን እንዲያጣ ወይም እንድታጣ ወይም እንድትጎዳ ወይም እንዲጎዳ ማድረግ ወይም ለማድረግ ማስፈራራት በንግግር የሚገለጸው ውስጥ ይገባል። ሌላው ሰራተኛውን በተመለከተ ላልፈለገው የወሲብ ጥያቄ ፈቃደኛ እንዲሆን ብለሽ ጫና መፍጠር ለምሳሌ ተገቢ ያልሆነ ትዕዛዝ መስጠትን ሰራተኛው ይሄን አርግ ያልተገባውን ነገር ማለት ነው ከደረጃ ዝቅ እንዲል ማድረግ ወይም ዝቅተኛ የስራ አፈጻጸም እንዲሞላለት ማድረግ ከስራ ማባረር ይሄ በንግግር የሚፈጸም የወሲብ ትንኮሳ ጋራ የሚያያዝ ይሆናል። ያለ ንግግር ወይም ሲባል ደግሞ ነንቨርባል የሆነው በእንግሊዘኛ እንደማለት ነው። ለምሳሌ በፉጨት መጥራትን መጥቀስን አተኩሮ መመልከትን በተለይም ደግሞ ይሄ የወሲብ ስሜትን ፍላጎትን በሚያንጸባርቅ መልኩ አንድ ሰውን ምቾት እንዲያጣርገሽ ማየትን መመልከትን የግል ሰውነትን ለምሳሌ አተኩሮ ወይ መመልከትን ለምሳሌ ጡቱን ሊሆን የሴቷን ጡት ሊሆን ይችላል ዝም ብሎ ፍጥጥ ብሎ ወይ ዳሌዋን ሊሆን ይችላል የሚመለከተው ይሄ ያለ ንግግር የሚፈጸም በምልክት የሚፈጸም የሚለው ውስጥ ይቀመጣል። ሌላው ወሲባዊ ይዘት ያላቸውን ስዕሎች ሊሆን ይችላል፣ ፎቶዎች ሊሆን ይችላል፣ ቪዲዮዎች ሊሆን ይችላል፣ ማሳየት ሊሆን ይችላል፣ በኢሜል መላክ ሊሆን ይችላል፣ በደብዳቤም ይሁን በሌላ መንገድ መስጠት ሊሆን ይችላል፣ ፖስተር ላይ እየለጠፉም ማሳየት ሊሆን ይችላል። እነዚህ ያለ ንግግር የሚፈጸሙ የወሲብ ጥቃት ማነቱን ትንኮሳዎችን ይይዛል። አካላዊና ንክኪን ወይም በአካል ላይ አካላዊ የሆነ የወሲባዊ ትንኮሳን ደግሞ ስንመለከተው በሁለት መመልከት ይቻላል። አንደኛው ያው በሌላኛው ወገን ያልተፈለገ ወይም ተቀባይነት የሌለው ለወሲብ የሚያነሳሱ የሰውነት ክፍሎችን መንካት ሊሆን ይችላል፣ ማሻሸት ሊሆን ይችላል፣ መቆንጠጥ ሊሆን ይችላል፣ ማቀፍ መዳሰስ ሊሆን ይችላል፣ መጎንተል መሳም እና ሌሎች ተመሳሳይ ድርጊቶችን መፈጸም ነው። ከዚህ ሌላ ደግሞ የራሱ ደግሞ ኤክስትሪም ሄዶ ደግሞ በጣም ገፍቶ ወሲባዊ ጥቃት ማድረስም
ወሲባዊ ብዝበዛ መፈጸምና መጠቃሚያ ማድረግን ያካትታል ትርጉሙ ባጭሩ ለኔ መስላል እንግዲህ በጣም ዝርዝር ነው የገለጽሽልኝና እስቲ በዚሁ ላይ ቀጥለሽ ህጉ በምን ያህል መልኩ ነው ግን ያስቀመጠው እነዚህ ያልናቸውን በሚሸፍን መልኩ ነው ወይስ እስከ ምን ድረስ አርጎ አስቀምጣታል በተለይ የሰራተኛና ሰሪያዎቹ ምክንያቱም የተራድኦ ድርጅቶች የሚሸፈኑት በዚህ ነው ህግ ስለሆነ የሰራተኛና ሰሪያዎቹ ምን ይላል ወደ መጨረሻ ላይ ምናልባት ትንሽ እንትን ካለሽ ከዚህ ከሲቪል ሰርቫንስ ፕሮክላሜሽን ወይም ደግሞ የመንግስት ሰራተኞች የሚገዙበት አዋጅ ጋር ትርጉሙ ላይ ልዩነት አለ አንድነት አለ የትኛው የተሻለ ይዞታል የሚለውንም ትንሽ ብትይኝ ደስ ይለኛል ያው እንግዲህ እንደምታውቂው ነው በቀደሙት ጊዜያት በስራ ቦታ ላይ የሚፈጸም ትንኮሳም ቢሆን በአጠቃላይ የወሲብ ትንኮሳም የሚከለከል ህግ በተሟላ ደረጃ የለም ከቅርብ ጊዜ ወዲህ ግን እንዳልሽው በአሰሪና ሰራተኛ ጉዳይ አዋጁ እንደገና በፌደራል መንግስት ሰራተኞች አዋጅ ውስጥም የወሲብ ትንኮሳን ትርጉም ሰጥቶ የተከለከለ ተግባር እንደሆነ አስቀምጧል። በአሰሪና ሰራተኛ አዋጅ ላይ የተቀመጠው ትርጉም አሁን ያብራራኋቸውን ዝርዝር ሁኔታዎች ያካትታል። እንደውም ቁንጽል አድርጎ የተወሰነውን ብቻ ነው ያዘው። ያ ማለት ግን አይሸፍነውም ወይም በሚወጡ ዝርዝር ድንጋጌዎች አይካተቱም ድርጅት በሚያወጣቸው ውስጥ መመሪያዎች ውስጥ አይካተቱም አይብራሩም ማለት ግን አይሆንም ግን ትርጉሙ ምንድነው እዛ ላይ የተቀመጠው ቃል በቃል ስንገልጸው ወሲባዊ ትንኮሳ ማለት በንግግር በመልከት ወይም በማናቸው ማድራጎት አንዱ ሌላውን ከፈቃዱ ውጪ ለወሲብ ተግባር ፈቃደኛ እንዲሆን ማባበል መገፋፋት ተጽዕኖ ማሳደር ነው ብሎ ትርጉም ሰጥቷል ይሄንን ከፌደራል መንግስት ሰራተኞች ላይ ከተቀመጠው ጋር ስናያይዘው የፌደራል መንግስት ሰራተኞች አዋጅ ላይ የተቀመጠው ሞርገላጭ ነው በተለይ ሁለቱን ሁኔታዎች ይሄን ካላደረግሽልኝ ይሄንና ምንድነው ይሄን ካረክልኝ ይሄን አረግልሻለሁ የሚለውንም አስጨናቂ ሁኔታ መፍጠርንም ባሳየ መልኩ ዝርዝር አይነቶቹንም ለመጥቀስ ሞክሯል የተሟላ ነው አይደለም ሌላ የሚያነጋገረው ሆኖ ከዚህኛው በተሻለ ገልጦ አስቀምጦታል በሚገልጽ ሁኔታ አካቶታል እዚ ላይ እንግዲህ ምንድነው ያሰሪና ሰራተኛ አዋጁ ጋር ስንመጣ ምንድነው ጥሩ ጎኑ ጠንካራ ጎኑ ምንድነው ድክመቱ ብለሽ ብትይኝ የመጀመሪያው ነገር እውቅና መስጠቱ የተከለከለ መሆኑ ትልቅ አቺቭመንት ነው ትልቅ ስኬት ነው ሁለተኛው ነገር ደግሞ ተፈጽሞ ሲገኝ በአዋጁ መሰረት ከባድ ጥፋት ሆኖ ተቀምጧል ያ ማለት ስራን አንድ ሰራተኛ በአሰሪዬ ወይም በቅርብ አለቃዬ የወሲብ ትንኮሳ ተፈጽሞብኛል ወይም ደግሞ በሌላ ሰራተኛ የወሲብ ትንኮሳ ተፈጽሞብኝ ይያለ አቤቱታ አቅርቤ መስሪያ ቤቱ ግን ተገቢው ምላሽ አልሰጠኝም ብሎ ካለ ስራውን ያለ ማስጠንቀቂያ መልቀቅ ይችላል ከዛም ሌላ ምንድነው ያ መሆኑ ደግሞ ምን ይጠቅማል የስራ ስንብት ክፍያ ማግኘት ከዛም በተጨማሪ ደግሞ ካሳ ማግኘትንም ይጨምርለታል ካሳው ደግሞ ስንመጣ ለማንኛውም ሰራተኛ በእንደዚህ ያለ ማስጠንቀቂያ ማቋረጥ ይችላል ተብሎ ከተዘረዘሩት አንዱን አሟልቶ ስራውን ለቆ ካሳ የሚያገኘው ከመጨረሻው ደሞዙ ላይ ማማካዩ ተወስዶ በ30 ቀን ተባስቶ ነው ክፍያው የሚፈጸመው የወሲብ ትንኮሳን የፈጸመ ከሆነ ግን 90 ቀንን ተጨማሪ አርጉታልና ይሄ እንደ ጥሩ ጎኑ የሚያስጠቀስ ነው ያሰሪና ሰራተኛ ጉዳዮች ግን ክፍተቶቹ እንዳልኩሽ አንዱ ሁኔታዎቹን በግልጽ አላስቀመጠም እነዛ ያልናቸው ሁለት ነገሮች ምን አይነት የወሲብ ትንኮሳ ሲፈጸም ነው የወሲብ ትንኮሳ የሚያሰኘው የሚለውን አብራራ ጥቅልል ባለ ቁንጽል ባለ መልኩ ነው ያስቀመጠው ሌላ አይነቶቹን አይዘረዝርም ማለት በንግግር ያለ ንግግር በመልከትና በማናቸውም ሌላ ድርጊት ብሎ አስቀምጧል ግን በንግግር የሚለው ምንን ይሸፍናል የሚሉትን አብራራም በተለያየ ትርጉም በሚሰጥ ማህበረሰብ ውስጥና በአቃሎ ይሄን ጉዳይ በሚያየው ማህበረሰብ ውስጥ አንድ ሰራተኛ በጣም አስቸጋሪ ሁኔታ ተፈጥሮብኛል በዚህ መስሪያ ቤት ብሎ ለመልቀቅ ማለት ነው ምን አይነት ንግግር ቢሆን ነው
ሚለውን ነገር በጣም አሻሚ ያደርገዋል ያደርገዋል በጣም ከበድ አለበት በቃ ማንም ሰው ሲሰማው ይሄስ በጣም ካልሆነ ሰራተኛው ናይ ይሄን መፍቴ መውሰድ ይችላል ማያሰኘው ደረጃ ሊደርስ ይችላል አይች መቀላና ቻላት ቻያት ሚለውን ነገር ሊያመጣ ይችላል ይችላል በትክክል ያመጣል ምንድነው የሚሆነው ይሄ አሁን በህጉ ላይ በግልጽ ተቀምጧል አይደል ትርጉም ተሰጥቷል ከባድ ጥፋት እንደሆነም ተቀምጧል ነገር ግን ድርጅቶች ትልልቅ ድርጅቶች በህብረት ስምምነት የሚተዳደሩ ድርጅቶችን ከሆኑ ወይም ደግሞ መለሰኛ ድርጅቶች ከሆኑ በዝርዝር መመሪያዎች ሊያወጡለት ይገባል ብዬ ነው ማስበው ይሄ ሁለቱንም ወገን ነው ተጠቃሚ የሚያደርገው አሰሪውንም ሰራተኛውንም ከሰራተኛው አንጻር ስንመለከተው አንቺ እንዳልሽው የትኛው ድርጊት ወሲባዊ ድርጊት ያሰኘዋል የትኛው ድርጊት ወሲባዊ ድርጊት ያሰኘው ለምሳሌ ያለ ንግግርና በንግግር ከመፈጸሙት እና አስጨናቂ ሁኔታን ይፈጥራሉ የሚባሉ ድርጊቶች በአብዛኛው በእኛ ማህበረሰብ ዘንድ እንደቀላልም ይታዩት ለምሳሌ ቀል መሰንዘር በዘወትር ሳልፍ ሳገድም የወሲባ ይዘት ያለው ትችትና አስተያየትና ቀልድ ሲያወራብኝ እኔ አልፈልግም ይያልኩት ስ በእኛ ማህበረሰብ ዘንድ ወይ ዞር በይለት ወይም ተይው ብሎ እንደቀላል ነገር ነው የሚያልፈው የጾም የፍስክ እየተባለ ማለት ነው ስለዚህ ይሄ የኔን የምቹ የስራ ሁኔታን የሚያሳጣ መሆኑን ግምት ውስጥ አያስገባው ማህበረሰባችን ይሄ በሆነበት ሁኔታ ጥቃት ደርሶ ማነው ትንኮሳ ደርሶብኛል የሚሉት የትኛውን ትንኮሳ ልበለው የትኛውን ትንኮሳ አይደለም ብለን እንወሰደው የሚለው ግልጽ ባለውነበት ሁኔታ አቤቱታቸው ወይም ቅሬታቸው ይዘው የሚመጡበት አግባብ አይኖርም በዚህኛው ወገን ስንመለከት በአሰሪው ወገን ስንወስደው ደግሞ ዝርዝር የወሲብ ትንኮሳ አይነቶችን ዘርዝሮ ማስቀመጡ እና የወሲብ ትንኮሳ አይነቶችን ዘርዝሮ አስቀምጡ እንደ ስነ ምግባር ማለት ነው ጥፋት በተፈጸመ ጊዜ የሚወሰዱ እርምጃዎችን የዲሲፕሊን አስተዳደራዊ እርምጃዎችን አመላክቶ የመጨረሻው ማሰናበት ነው የሚለውን በግልጽ ማስቀመጡ ወደፊት በዛኛው ወገን ለምሳሌ የወሲብ ትንኮሳ ፈጽማል ብሎ ባባረረው ሰራተኛ ክስ ቢቀርብበት ያንን አስቀምጦ መውጫ ሊሆን ያገለግላል ስለዚህ ለሁለቱም ወገን እነዚህን ዝርዝር መመሪያዎች ማነው ዝርዝር መመሪያ ማውጣት ይጠቅማል ሌላው የዚህ ህግ ክፍተት ለምሳሌ ድርጊቱ በተፈጸመ ጊዜ አቤቱታ የሚቀርብበትን የሚመረጥበትን ስርዓት ተጎጂ ማዕከል ያደረገ በተለይ ምስጢራዊነቱን በጠበቀ የተጎጂ አንድነት ባስጠበቀ መልኩ የሚመረጥበትን ስርዓት ያበጃል የሚል እንኳን ጠቅለል ያለ ድንጋጌ አላስቀመጠም ይሄ ለድርጅቶቹ ክፍት አድርጎ የተወበት አግባብ ነው ያለው ከዚህ በተለይ አሁን ለምሳሌ የፌደራል መንግስት ሰራተኞችን አዋጅ ብትመለከቱ ምን አስቀምጧል ድርጊቱ ከባድ የዲሲፕሊን ጥፋት እንደሆነ አስቀምጧል የከባድ የዲሲፕሊን ጥፋት ብቻ መሆኑ ሳይቀር የከባድ የዲሲፕሊን ጥፋት የሚያስቀጡ ጥቃቶችን ዘርዝሯል የዲሲፕሊን እርምጃዎችን ማለት ነው ከሶስት ወር ደሞዝ መቀነስ ጀምሮ እስከ ስራ መሰናበት የሚያደርስ ነው ይሄን አይነት ጥፋት ተፈጽሟል ወይም ይሄን አይነት ትንኮሳ ተፈጽሞብኛል የሚል ሰራተኛ የትና ማጋ ማቅረብ እንዳለበትም ተመላክቷል ያ ማለት በከባድ የዲሲፕሊን ጥፋት የአቤቱታ የቀረበበት ሰራተኛ በሚዲያ ታላቀው ምስተናገድ አይደለም ምንድነው የሚሆነው የሰው ሀብት አስተዳደሩ ጋር አቤቱታውን ማቅረብ ይጠበቅበታል የቀረበውን አቤቱታ ደግሞ ለዲሲፕሊን ኮሚቴ በመስራ ቤት ውስጥ መዋቀር አለበት የሚዋቀርበትን ማስቀምጧል አዋጁ ስለዚህ የዲሲፕሊን ኮሚቴው አቤቱታው ሲቀርብለት ግራቀኙን ጠርቶ ማስረጃ ሰምቶ የውሳኔ ሐሳቡን ለበላሃላፊ አቅርቦ እንደሚያስወስን በግልጽ አስቀምጧል ስለዚህ ይሄን ዝርዝር ሁኔታ እንደየተቋሙ ወይም እንደየድርጅቶቹ የሥራ ባህሪና የኦርጋናይዜሽናል ካልቸር ማውጣት የድርጅቶቹ ኃላፊነት ይሆናል የድርጅቶቹ ኃላፊነት ነው ብዬ ነው ማስበው ስለዚህ እነዚህ ክፍተቶች አሉት ከዛኛው ህግ ጋር ሲነጻጸር ደግሞ በዚህ መልኩ መውሰድ ይቻላል ማለት ነው ኦኬ ኢንትረስቲንግ በተወሰነ መንገድ ነካነካ አርገሽዋል በተለይ ቀላል ነው ወይ ተጎጆች አንድ ጉዳት ሲደርስ ሪፖርት አድርጎ መፍትሄ ማግኘት ቀላል ነውና ድርጅቶች እስቲ ቁርጥ አድርገው ምን ማድረግ አለባቸው ይሄን ነገር
በድርጅታቸው ውስጥ ቶለሬት የማያረጉት ወይም ደግሞ የማይችሉት ጉዳይ መሸከም ሰው የሌለበት ሰራተኞች ይህን ተሸክመው መስራት የለባቸው የሚሏቸውን ነገሮች ማስቀመጥ ካለባቸው ምን ምን አይነት ነገሮችን ያስቀምጡ የሚለውን ከማጠቃለያ ጋር ስጭኝ ደስ ይለኛል። የመጀመሪያው ነገር የወሲብ ትንኮሳ የደረሰባቸው ሰው ተጎጂዎች በቀላሉ አቤቱታ ማቅረብ ይችላሉ ወይ? ባህላችንን አስተዳደጋችንን አጠቃላይ ስለ ሴቶች ለሴቶች ጥቃት የሚሰጠውን ቦታ ግምት ውስጥ ማስገባት ያስፈልጋል። ስለዚህ ቀላል እንደማይሆን ግልጽ ነው። የመጀመሪያው እንዳልኩሽ የመጀመሪያው ነገር ምንድነው? እነዚህ ድርጊቶች የመጀመሪያው ነገር በህብረተሰቡ ዘንድ ህብረተሰቡ ማለት መስሪያ ቤት ውስጥ የሚያለው ያው የህብረተሰቡ ጥቅም ነው። ስለዚህ ይሄ ድርጊት ሲፈጸም ድርጊቱ ትንኮሳ ነው አይደለም የሚለውን ማወቅና መረዳቱ ላይ ጥያቄው ይነሳል በሁለቱም ወገን ማለት ነው። ስለዚህ ያ በሌለበት ሁኔታ ገፍቶ መምጣት አውቆ መምጣት አንዱ ፈታኝ ሁኔታ ነው ለተጎጂዎቹም ሆነ በአጠቃላይ ለተቋሙ። ሌላኛው ነገር ምንድነው? ብዙ ጊዜ በመስሪያ ቤቶች ስንመለከት አሁን አንዳንድ መስሪያ ቤቶችን ስንመለከት እናያለን የኃይል አለመመጣጠን አለ፣ የፓወር ባላንሱ ያልተመጣጠነ የሚሆንበት አለ። ብዙውን ጊዜ ለወሲብ ትንኮሳ የሚጋለጡት በዝቅተኛ መደብ ላይ ያሉ ሰራተኞች ተጋላጭነታቸው ከፍ ይላል። ሁለተኛ ደግሞ አዲስ ተቀጣሪ ሊሆን የመስሪያ ቤቱን ባህሪ ምናምን የማይረዱ ሲሆን ተጋላጭነታቸው ሲኒየሮቹ እነሱን ለመተንኮስ ቀላል ይሆንላቸዋል። ሶስተኛው ነገር ደግሞ በተለይ ኢንተርኖች፣ ቮለንቲሮች፣ ድርጅቶች በጣም ጥንቃቄ ተጋላጭ ይሆናሉ። ለምን? በቋሚ ስታፎቹ በኖሩት ሰራተኞች በቀላሉ ለትንኮሳ ተጋላጭ የሚሆኑበት አጋጣሚ ሰፊ ነው። እንደገና በዝቅተኛ ደረጃ ለምሳሌ ጽዳት ድጋፍ የሚሰጡ የጽፈት ስራ የሚሰሩ ሰዎችም በተመሳሳይ ሁኔታ የመጋለጥ እድላቸው ከፍተኛ ነው። እንደገና ደግሞ ለምሳሌ የጾታ ስብጥሩ ለምሳሌ አብዛኛው የመስሪያ ቤቱ ሰራተኛ ወይም የድርጅቱ ሰራተኛ ወንድ በሆነበትና የሴቶቹ ቁጥር ትንሽ በሆነበት ወይም ደግሞ የሴቶቹ ቁጥር ብዙ በሆነበትና የወንዶቹ ቁጥር ትንሽ በሆነበት መስሪያ ቤት ውስጥ እነዛ ቁጥራቸው ትንሽ የሆኑት ሰራተኞች ለትንኮሳ የመጋለጥ ቻንሳቸው ከፍተኛ ነው። እነዚህ ሲጋለጡ ደግሞ ምንድነው? አሁን ለምሳሌ እንዳልሹ አዲስ ሰራተኛ ቮለንቲር የሆነ ኢንተርን ሆኖ የሚመጣ አንደኛ የወደፊቱን ህይወቱንም ያስባል። በራስ መተማመኑ እጥረቶቹም ትንሽም ቢሆን አለበት። ሁለተኛ ባጣው ስራውን ባያስቀጥለኝ ብሎ ስጋት ስለሚያድርባቸው ገፍቶ የመምጣት ነገሩ አይኖራቸውም። በዝቅተኛ ደረጃም ያሉት በተመሳሳይ ሁኔታ እንደዛ ነው። ገፍቶ ለመምጣት አማራጭ ባጣስ፣ ስራ ባጣስ፣ ዝም ብዬ ባልፎ ይሻለኛል ብለው የሚሉበት አግባብ ይኖራል። ስለዚህ ይሄም ሌላው ተጎጂዎች ይፋ እንዳያደርጉ ራሳቸውን የሚያደርጋቸው ነው። ሶስተኛው ነገር ደግሞ በእኛ ሶሳይቲ ተተንኩሻለሁ የሚል ሰው ሴት፣ በተለይ ሴት ህብረተሰቡ ተጎድታለች ተተንኩሳለች ብሎ ከመጠበቅ ይልቅ እሷን የመውቀስና የማውገዝ ነገሩ ላይ ያተኩራል እና ወዴት ያመዝናል? ያንን የተነኮሰውን ሰውዬ በጥፋተኝነት በመፈረጅ ፋንታ ለሱ የማገዝ እና ስማቸውን ያላግባብ ማንሳት በጣም ይሆናል እና ከደረሰብኝ ትንኮሳ በኋላ የሚጠፋው ስሜ ከባድ ይሆናል ብሎ ይፈራሉ። ስለዚህ ይህን ሁሉ አልፈው ለመምጣት ከባድ ነው። ስለዚህ እነዚህ ነገሮች ከኛ ሀገር ተጨባጭ ሁኔታ ስንነሳ ከባድ ያደርጋቸዋል ተጎጂዎች። ስለዚህ ድርጅቶች ምን ማድረግ አለባቸው ነው? ድርጅቶች የመጀመሪያው ነገር ፖሊሲ ምን በለው ወይም የስነ ምግባር መመሪያ ምን በለው የወሲብ ትንኮሳን በተመለከተ ማውጣት ይኖርባቸዋል። ከትርጉሙ ጀምረው
እዚህ ጋር እንደመነሻ ቢቀመጥም በህጉ ላይ እነሱ በዝርዝር አብራርተው ማስቀመጥ ማውጣት ያስፈልጋቸዋል። እንደገና እነዚህ ድርጊቶች ሲፈጸሙ ደግሞ ምን አይነት እርምጃዎችን ያስከትላሉ? ለምሳሌ አንድ ቀለቀለደ ሰውና አቆም ተብሎ ላቆመ ሰውና የደጋገመ ሳልፍ ሳገድም ለሚቆነጥጠኝ ሰው የምናስቀምጠው የዲሲፕሊን እርምጃ የተለያየ ሊሆን ይችላል። ስለዚህ ያንን በግልጽ በዝርዝር ማስቀመጥ ይጠበቅበታል አንድ ድርጅት። ይሄን ካስቀመጠ በኋላ ደግሞ ዝርዝር የአቤቱታ አቀራረብ ስርዓቱን ሚስጥራዊነቱን በጠበቀ ደህንነቱን ባረጋገጠ መልኩ የሁለቱንም ወገን ባላንስ ባረጋገጠ መልኩ ማስኬድ ይጠበቅበታል። የተለመዱ አሰራሮች አሉ። ብዙ ጊዜ አሁን እናያቸው። ለምሳሌ አንድ ተቋም ውስጥ እንደዚህ አይነት ድርጊት ፈጸመብን ሲሉ አሸማግለው ሚተዋቸው አስታርቀው ሚተዋቸውበት ሁኔታ አለ። ይሄንን ቶለሬት ማድረግ የለበትም ማስተማር አለበት ብለን ነው ማሰበው። ማስጠንቀቂያ መስጠት ቢያንስ በቃል ማስጠንቀቂያ መስጠት አለበት ድርጊቱ መቆም ስላለበት ስተት መሆኑን ማወቅ ስላለበት። ስለዚህ አንድ ተበደልኩ ምትል ሴት ተተንኮስኩ ምትል ሴት ወይም ወንድ ለማን ያቀርባል? ሚስጥራዊነቱ በምን መልኩ ይጠበቃል? ከዛ በኋላ ደግሞ ቀጥሎ የሚመለከተው ማን ነው? ምን አይነትስ ማስረጃዎች ማቅረብ ይጠበቅበታል? መያዝ ይጠበቅበታል? ለምን በኋላ ላይ የሌላውን መብት ስለምትነኪ ሁለቱንም እኩል አርገሽ መሄድ ስላለብሽ ከወዲሁ ይሄኛውም እንዲዘጋጅ ያኛውም ደግሞ እንዲጠነቀቅ ለማድረግ ምን አይነት ማስረጃዎች ማቅረብ ያስፈልጋል? በተመሳሳይ ሁኔታ ደግሞ እንዴት ይመዘናል ማስረጃዎቹ? ኮሚቴ ከሆነ ለምሳሌ ወይም አለቃ ከሆነ እንዴት ይመዘናል? ምን አይነት ቅጣት ይሰጣል የሚለውን በዝርዝር ማስቀመጥ። ከዛ ደግሞ በተወሰነው ውሳኔ ቅሬታ የተሰማው ሰው ደግሞ ቅሬታውን ለማን ያቀርባል? ይግባኙን ብለው ለማን ያቀርባል? ይግባኙስ በምን ያህል ጊዜ ይስተናገዳል? የቀረበው አቤቱታ በምን ያህል ጊዜ ውስጥ ይወሰናል የሚለውን ዝርዝር ነገሮች የያዙ ፖሊሲን የስነ ምግባር መመሪያም እና የስነ ስርዓት ፕሮሲጀሮችን በዝርዝር ድርጅቶች ማስቀመጥ ይጠበቅባቸዋል። ይሄን ካስቀመጡ በኋላ ይሄ ነገር ኮሚኒኬት መደረግ አለበት በተለያየ መልኩ ማለት ካልሆነ የወረቀት ላይ አንበሳ ብቻ ሆኖ ነው የሚቀረው። ስለዚህ ይሄንን በተለያዩ መንገዶች ለሰራተኞቹ እና ለተገልጋዮቹ ማሳወቅ ይጠበቅበታል። ለሁለቱም ወገን ማለት ነው። ለውስጥ ሰራተኞችም ለውጭ ተገልጋዮችም እንዲያውቁት ማድረግ ያስፈልጋል። የተከለከሉ ድርጊቶች ምንድናቸው? የተከለከሉ ድርጊቶች በተፈጸሙ ጊዜ ደግሞ የትና በምን ሁኔታ መቼ ማቅረብ ይኖርብኛል? ምንስ ምላሽ አገኛለሁ የሚለውን በተከታታይ ማሳወቅ፣ ማስገንዘብ፣ ማስተማር ያስፈልጋል። ይሄ ለሁለቱም ይጠቅማል። በጣም አመሰግናለሁ። እኔም አመሰግናለሁ። አድማጮች ይህንን ውይይት እንደወደዳችሁ ተስፋ አደርጋለሁ። በዚሁ ርዕሰ ዙሪያ ያሉትን ተጨማሪ ሁለት ክፍሎች እንድታዳምጡ እጋብዛችኋለሁ። ለተጨማሪ መረጃ የጥበቃ ማዕከሉን ድረገጽ www.safeguardinghub.org/eth መመልከት ይችላሉ። እንዲሁም በቅርቡ የተለቀቁትን የኦሮምኛ፣ ትግርኛ እንዲሁም ሶማሊኛ ገጾቻችንን ቢመለከቱ ተጨማሪ ማጣቀሻ ጽሑፎችን ያገኛሉ። በድጋሚ ጤና ይስጥልኝ።